ኢንስፔክተር አሰፋ መዝገቡ እባላለሁ። በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ ነበርኩኝ። አሁን ደግሞ በግል ስራ የአውቶ ሴፍቲ ሬዲዮ ፕሮግራም አዘጋጅ፣ ለረጅም ጊዜ የመንገድ ደህንነት ስራን እና የአጀቡን ስራ እየሰራ የቆየው ባለሙያ ነኝ። የአፍሪካ ህብረት ስብሰባ ሲመጣ በአጠቃላይ ኢትዮጵያውያኖች ልክ ሰርግ ሰርገው ድግስ ደግሰው ድግሱን ሊበላለት እንደሚመጣ እንግዳ የሚጠብቁበት ጊዜ ነው። በተለይም ደግሞ ፖሊስ ስትሆን ስራ በጣም ከፍተኛ የሆነ ኃላፊነትን የሚጠይቅ ድካምን የሚጠይቅ ዝግጁነትን የሚጠይቅ ስለሆነ የመሪዎች ስብሰባ ሲመጣ አስቀድመን ነው ብዙ ጊዜ የምንዘጋጀ የነበረውና እንግዲህ እኔ በአጀብ ውስጥ ከ20 ዓመት በላይ ሰርቻለሁ። በዚህ ጊዜ ውስጥ እንግዲህ ብዙ ውጣ ውረዶች፣ በጣም የሚያስደስቱ በጣምም ደግሞ የሚያስደነግጡ በጣምም የሚያሳዝኑ ነገሮች በስራዎች አጋጣሚ አሳልፈናል። እዚህ መሪዎች በየአመቱ በሚመጡበትና ስብሰባ በሚደረግበት ወቅቱ ይታወቃል። በዚህ ጊዜ እንግዲህ በተለይ የትራፊክ ክፍሉ፣ ሌሎች የጸጥታ አካላት የየራሳቸው ዝግጁነት የየራሳቸው ስራ ሲኖራቸው በበላይነት በእርግጥ የፌዴራል ፖሊስና የጸጥታ ኃይሉ የዛን ጊዜም ቢሆን በጋራ የሚመሩት ጉዳይ ነው። በኋላ ይከፋፈልና ወደ ታች ሲወርድ ደግሞ የትራፊክ ክፍሉ ለብቻው ኃላፊነቱን ይወስዳል። እኔም ብዙ የተሳተፍኩበት የፕሮቶኮሉ የአጀብ ስራ ነው። እዚህ የአጀብ ስራው እንግዲህ አዲስ አበባ ፖሊስ በበላይነት ከውጭ ጉዳይ ጋር በጋራ በመሆን የሚመራው ጉዳይ ነው። እኔ የእውነት ለመናገር እንደ አንድ በጣም በህይወቴ ትልቅ ትዝታ ያሳለፍኩበት እንትኖቹንም ሳያቸው ፕሮግራሞቹ ስታይ አንድ ላይ ተሰብስበን እንግዶቹ ሲመጡ የምንጠባበቅበት ኤርፖርት ላይ፣ ከዛ በኋላ ደግሞ ተራ በተራ እየደረሰን እየበረርን እየሄድን ይዘው ወደ ሆቴል ስንወስድ ሰላምታ ሰጠን፣ የወታደራዊ ሰላምታ ደም ሰጠን። ዩኒፎርማችን ያው እንደምታውቀው አጀብ ላይ የተለየ ዩኒፎርም ነው፣ ግራንድ ዩኒፎርም ነው የሚለበሰው። የሞተራችን በጣም ንጹህ ነው የሚሆነው። በተቻለ መጠን አዳዲስ ሞተሮች ናቸው ብዙ ጊዜ የሚመጡት። ነገራችን ላይ በጣም ታሪክ የምነግርህ ቢኤምደብሊው እኛ ሀገር ገብቶ የመጀመሪያው ትልልቆቹ ቢኤምደብሊው ሲገቡ አፍሪካ ሀገር የትም አልገባም ነበር እና ሞተሩን ዞሮ ነበር፣ መሪዎቹ ዞሮ ያዩት ነበር ሞተሩ። እኛ የዛን ጊዜ ተጠንቅቀን ወታደራዊ ሰላም ተሰጥተን ቁመናችንን ጽዳታችንን ጠብቀን በዲሲፕሊን ነበረ ነው። በነገራችን ላይ እንግዶቹን ስንቀበል እየቦረቀን ደስ እያለን ምንሮጠው ሩጫ ሩ በቃ በደስታ የተሞላ ነው። በአጀብ ወቅት በሰዓት የመገኘቱ ጉዳይ ነው። ማርፈድ የሚባል ነገር አይታሰብም። ማርፈድ አይደለም፣ አስቀድመ 10-15 ደቂቃ ቀድመ ካልተገኘ ዋጋ የለውም። ወደ አጀብ ለመሄድ ብዬ በጊዜ ተኝቼ ማታ አምስት ሰዓት ተደስቼ ወጥቼ ግርግር በጣም ብዙ ነው ያለ። ምንድን ነው ሰው እንዴት ሌሊት 11 ሰዓት ላይ ይሄ ሁሉ ግርግር ይሆናል ብዬ ስጠይቅ ለካ ገና 5 ሰዓት ነው። ይሄ ሁሉ እንግዲህ የሚመጣው ከምንድን ነው? ከኢትዮጵያዊነት መልካም ቀና እንግዳ አቀባበል፣ አገርን ከመውደድ አገርን አስቀድመ ሌሎች ሰዎች እንደው ኩራት እንዲሰማቸው ከማድረግ አንጻር ማንም ሰው መጥቶ አፍሮ መሄድ የለበትም፣ ተደስቶ መሄድ መቻል አለበት እና መጥፎ ሳይሆን መልካም ገጽታችንን ይዞ መሄድ አለበት የሚል ሀሳብ ስላለን ከሲመጡም የእውነት ለመናገር ልክ እንደ ሀገራቸው እንደ ቤታቸው ነው የሚመጡት። የእነሱ ስሜዲንግ የእነሱ ደስታ ራሱ እኛን ይጋባብናል። በተለይ ኤምባሲ ግብዣ ስንሄድ የእነሱ ኤምባሲዎች ግብዣ እንሄዳለን አጅበን ማለት ነው። የእውነት ለመናገር ከመሪዎቹ እኩል ሞተረኞቹን አስገቡ። አንዳንድ መሪዎች ቆሞ የእኛም መግባት ይጠባበቃሉ። አንዳንዱ መሪዎች ደግሞ ስራችንን ጨርሰን ስንሄድ በአካል ሰላምታ ሰጠን ስጦታ የሚሰጡበት ጊዜ አለ። የሀገራቸውን የባህል እቃ ሊሰጡ ይችላሉ፣ ገንዘብም ሊሰጡ ይችላሉ። እኔ ሰው አይሰለችም፣ የራሱ ጉዳይ አድርጎ ነው የሚያስበው ይመስለኛል። እና ያ ሁሉ መንገድ ተዘግቶ ሲቆይ የሚነጫነጭ ሰው የለም እኮ። መንገድ ላይ የሚቆሙ ትራፊክ ፖሊሶች የምልክት ሲያሳዩ የለም፣ አማራጭ ሲሆን ወዲያው እና እንደውም መንገዱን በተለይ እዚህ የቦሌ መንገድ የሚታወቅ ነው። የዚህ ከፓርላማ ደግሞ እስከ ሸራተን ድረስ እስከ ኤዩ ድረስ ያለው መንገድ ይታወቃል። ሰዎች ሌሎች አማራጮችን መንገድ ነው የመጠቀምና ግን ትእዛዝ ሲሰጥ ወዲያው የመቀበል ነገር በተለይ አዲስ አበባ ሕዝብ እውነት ለመናገር በዚህ በጣም ሊመሰገን የሚገባ ነው። ብቻም አይደለም ሳይረን እያደረጉን ስንሄድ ሌላ ጊዜ እኮ አሁን አምቡላንሶች እየጮሁ ሲሄዱ መንገድ ሲዘጉት አለ ሌላ መኪና። ወቅቱን ያውቁታል ይመስለኛል፣ አላቅም። አንዴ የሞተር ሳይረን ሲሰማ ከመንገድ እንዴት እንደሚለቁ አታውቅም። በቃ በጣም ደስ ይላል። ይሄ እግረኛውም አሽከርካሪውም አሁንም ደግሞ ይሄ የማያልቅብን መልካምነት አለ። በተለመደው መልኩ ይሄ መንገድ ላይ ሳይረን እየተደረገ ሲኬድ ቅድሚያ የመስጠቱ
መንገድ የተሳሳተን ሰው ቀድመ የመስጠቱ መልካምነታችንን ማሳየት አለብን። በተለይ ወታደሮቻችን መለለሳቸው ብዙ ስለሆነ አንድ ሰው ሲጎልብን ብዙ ጉዳት ነው የሚያመጣው እነ ለመናገርና ስለዚህ እንጠብቃቸው አሽከርካሪዎችን እንጠብቃቸው እግረኞችም ደግሞ ቀድመ እናስጣቸው።